የአውሮፓ አትሌቲክስ ማህበር እንደ አውሮፓውያኑ አቆጣጠር ከ2005 በፊት የተመዘገቡ የዓለም ሪከርዶች እንዲሰረዙ ለዓለም አቀፉ አትሌቲክስ ፌዴሬሽኖች ማህበር ጥያቄ ማቅረቡ ይታወሳል። ከ2005 በፊት የተመዘገቡት ሪከርዶች የሽንትና የደም ናሙና በማይሰበሰብበት ዘመን የተሰበሩ ከመሆኑ ጋር ተያይዞ ምናልባትም የአበረታች መድኃኒት ተጠቅመው በተወዳደሩ አትሌቶች የተሰበሩ ሊሆኑ ይችላሉ በሚል ነው የአውሮፓ አትሌቲክስ ማህበር ጥያቄውን ያቀረበው። የዓለም አቀፉ አትሌቲክስ ፌዴሬሽኖች ማህበር በመጪው ሰኔ ወር በሚያደርገው ጠቅላላ ጉባኤም ይህንኑ ጥያቄ ሊያጸድቀው እንደሚችል መገመቱን ተከትሎ የተለያዩ አትሌቶች ከወዲሁ ተቃውሟቸውን እያሰሙ ነው። በ2004 የ5000 ሜትርን በ2005 ደግሞ የ10000 ሜትርን ሪከርድ ያስመዘገበው አትሌት ቀነኒሳ በቀለ በጉዳዩ ዙሪያ በሰጠው አስተያየት እንደ አውሮፓውያኑ ከ2005 በፊት የተሰበሩ የዓለም ሪከርዶች የሽንትና የደም ናሙና ባልተወሰደበት ጊዜ የተመዘገቡ ናቸው በሚል ሪከርዶቹ ሊሰረዙ ይገባል መባሉ አግባብ አይደለም ብሏል። አትሌት ቀነኒሳ ችግሩ ከዓለም አቀፉ የአትሌቲክስ ፌዴሬሽን የአሰራር ድክመት የመጣ እንጂ የአትሌቶቹ ችግር እንዳልሆነም ተናግሯል። ቀነኒሳ በጉዳዩ ዙሪያም ተቃውሞ ለማሰማት መዘጋጀቱን ያስታወቀው በ2003 የለንደን ማራቶን የዓለም ሪከርድን ያስመዘገበችው እንግሊዛዊቷ አትሌት ፓውላ ራድክሊፍ ከጋርዲያን ጋር ባደረገችው ቆይታ ሪከርዶቹ ይሰረዙ የሚለው ሀሳብ ለቀድሞ አትሌቶች ክብር ከማጣት የመጣ ነው ብላለች። የአውሮፓ አትሌቲክስ ማህበር ያቀረበው ጥያቄ ተቀባይነት እንዳያገኝም የራሷን ጥረት እንደምታደርግ ማስታወቋ ይታወሳል ሲል ኤፍቢሲ በድረገጽ አስነብቧል። አዳዲስ ወቅታዊና ጠቃሚ መረጃዎች በየጊዜው እንዲደርሶ ቻናላችንን ሰብስክራይብ ማድረጎ እንዳይዘነጉ።